በጣሊያን የፎርሙላ 4 ውድድር የተሳተፈ የሚገኘው በእናት ኢትዮጵያ የሆነ ስፖርተኛ በዘርፉ የተሻለ ስኬት ለማምጣት እንደሚሰራ በተለይም ለኢቲቪ ተናግሯል። ስፖርተኛው ወላጆች በልጃቸው ስኬት ኩራት እንደተሰማቸውም ገልጸዋል። ዮናስ ተሾማ አነጋግሯቸዋል። የፎርሙላ ውድድር ቁጥር 1 የሞተርስፖርት ውድድር ነው። እነ ሉዊስ ሃሚልተን፣ ማይክል ሹማሃር በፎርሙላ 1 ዓለም ያወቃቸው ድንቅ ተወዳዳሪዎች ናቸው። በውድድሩ በሰዓት 250 ኪሎ ሜትር መብረርን ይጠይቃል። በአውሮፓ በፎርሙላ 4 ውስጥ በእናቱ ኢትዮጵያዊ የሆነ 16 ዓመት ተወዳዳሪ ተገኝቷል። So I am William Alatalo, I am from Finland. My mom is from Ethiopia and my dad is from Finland, so I am half Ethiopian, half Finland. William Alatalo ባላለሁ አባቴ ፊንላንዳዊ ነው እናቴ ከኢትዮጵያ ነች ከልጅነቴ ጀምሮ መኪና መንዳት አዘውትራለሁ በእናቴ ኢትዮጵያዊ በመሆኔ ታላቅ ደስታ ይሰማኛል ሀገሩንም በጣም ወደዋለሁ የዋህ ህዝብ ነው ዊሊያም በተጠናቀቀው አመት በጣሊያን የፎርሙላ 4 ሻምፒዮና አሸናፊ ነው በአቡ ዳቢም ታዋቂዎቹን አስከትሎ ገብቷል ወላጆቹ ኩራት ተሰምቷቸዋል Grazie, un saluto da Fiammetta alla Guidara. Buona continuazione con gli Acci Racing Weekend. እናቱ ወይዘሮ ሚሚ ካሳ የሚሉታል። አንኛውም ህፃን ልጅ መኪናን እንደሚወድ መኪናን ይወድ ነበር። የሰባት አመት ልጅ ሲሆን በመኪና ውድድር በአካባቢው ሲወዳደር ከፍ ያለ ስምንተኛ ሲሆን የስምንት አመት ልጅ ሲሆን ከፍ ያለ ዘጠነኛ አመት ልጅ ሲሆን ያደገ ሲሄድ ውድድሩ ሆቢው ወደ ፕሮፌሽናል መጣ። ዛሬ ልጄ ለፎርሙላ 4 የፎርሙላ 4 ተወዳዳሪ ሆኖ የፊንላንድን ህዝብና የኢትዮጵያን ህዝብ በመወከል እየተወዳደረ ነው። First when you arrive in the track your heart start to bump a lot and እሱ ወደ መድረኩ ሲመጣ ሁሌ ይጨነቃለሁ። ባንድ በኩል ያስደስተኛል። በሌላ በኩል ደግሞ ፈራለሁ። ውድድሩ ባደጋ የተከበበ በመሆኑ ግን ደግሞ የውድድሩ አካል ስለሆነ ቀበለዋለሁ። ዊሊያም ህልሙ ትልቅ ነው። በአራት አመታት ውስጥ ታዋቂ የፎርሙላ 1 ተወዳዳሪ መሆን ነው። አሁን የፊንላንድ ሻምፒዮን ነው። ውድድሩ ብቃትና ትኩረትን ይጠይቃል ይላል። From the physical point you have to have a lot of power in your arms and strength in በእግሮችና ክንዶችህ ጠንካራ ጉልበት ሊኖር ይገባል። ለ30 ደቂቃ በሰዓት 240 ኪሎ ሜትር የነዳህ መወዳደር ከባድ ነው። በስነ አእምሮም ዝግጁና ንቁ መሆንን ይጠይቃል። በጣም ትኩረት ይፈልጋል። አንተ አንድ ቀን አንድ ሰው አንድ ድሪም አለው አንድ ምኞት አለው እዛ ምኞት ላይ ደርሳለሁ ኃይልም እኔ አንድ ኢትዮጵያዊ አንድ ቀን የዓለም ታዋቂ የሆነ ኢትዮጵያዊ ልጅ አደርሳለሁ ብዬ አስቤ አላውቅም ነበር። ስለዚህ ይሄን ልጅ በማድረሴ ኢትዮጵያ ውስጥ መጥቶ ለኢትዮጵያ ህዝብ ራሱን በማስተዋወቁ እኔ ደግሞ ይሄን ልጅ በማድረሴ ትልቅ ደስታ ይሰማኛል። ኤቲቪ 4 ማዘን ያዛቸው ስፖርታዊ ዜናዎች እነዚህ ነበሩ። ወዳንተ መልሳለሁ። አመሰግናለሁ። እናመሰግናለን።